Hello, welcome back to your channel. I'm Zenebe. Hailu. In this video, we are going to cover 10 different ways of making polite requests with brief examples. And don't forget, this expression we are going to see are all used to make requests, and the only difference is their politeness degree we are going to discuss. እንግዲህ ዛሬ እንዳልኳችሁ በእንግሊዝኛ እንዴት በትህትና ጥያቄዎችን እንደምናቀርብ ነው ማሳያችሁ ማለት ነው። 10 ምርጥ መንገዶችን ወይም ኤክስፕሬሽኖችን አሳያችኋለሁ ማለት ነው። ቪዲዮውን ግን ከመጀመራችን በፊት እንደተለመደው ቪዲዮ ላይክ በማድረግ እንጀምራለን። አዲስ የሆናችሁም ሰብስክራይብ ታደርጋላችሁ ማለት ነው። እንግዲህ ሪኳስት ስንል ጥያቄን ማቅረብ እንደማለት ነው። የሆነ ነገር ለመፈጸም በዚህ በመጀመሪያው ላይ የምናያቸው ኤክስፕሬሽኖች ሰዎችን አንድን ሰው ወይም ሰዎችን የሆነ ነገር እንዲያደርጉልን ስንጠይቅ የምንጠቀማቸው ኤክስፕሬሽኖች ናቸው ማለት ነው። So these are used for asking someone to do something for you. እዚህ ጋር የምናያቸው በመጀመሪያ ረድፍ ላይ ማለት ነው 10 ብዙ ጊዜ የምንጠቀማቸው 7 ብዙ ጊዜ የምንጠቀማቸው ወይዎች ናቸው ማለት ነው። እነዚህ ኤክስፕሬሽኖች እነኚህ ናቸው። እንግዲህ እነኚህ ኤክስፕሬሽኖች ሰዎች ለእናንተ የሆነ ነገር እንዲያደርጉላችሁ ስትፈልጉ የምትጠቀሟቸው ኤክስፕሬሽኖች ናቸው። መጀመሪያ ላይ የምናያቸው ኤክስፕሬሽኖች እነኚህ ናቸው። Can you? Could you? Could you possibly? Do you think you could? Will you? Would you? እነኚህ እንዳለ በምሳሌ እናያቸዋለን። መጀመሪያ ግን ኤክስፕሬሽኖቹን በደንብ ማየት አለብን ማለት ነው። እዚህ ጋር እነኚህን ኤክስፕሬሽኖች ስንጠቀም አሁን የጠራኋቸው ማለት ነው መልስ ስንመልስ ሌላ ሰው ጠይቆን ከሆነ ለምሳሌ አዎ ለማለት ከፈለግን እነኚህን ኤክስፕሬሽኖች እንጠቀማለን። Yes, sure. Yes, of course. Yes, that's fine. Certainly. እነኚህን እንጠቀማለን ማለት ነው። ያንን ድርጊት ማድረግ ማንችል ከሆነ ደግሞ ምክንያቱን አብረን በማስረዳት እነኚህን ኤክስፕሬሽኖች እንጠቀማለን ማለት ነው። ዝም ብለን ነው አንልም። ያንን ካረግን ትህትና ይጎድላል ማለት ነው። ስለዚህ ትህትና ባለው መልኩ ማድረግ እንደማችሁ ለዛ ሰው ለመግለጽ ስትፈልጉ እነኚህን ሁለት ኤክስፕሬሽኖች ትጠቀማላችሁ። and these are well, I'm afraid ከዛ በኋላ ምክንያታችሁን ታስቀምጣላችሁ። ለምሳሌ ነው ያለን እሱም በኋላ ላይ ሁለተኛ ደግሞ ቀጥታ ወደ ፕሮብሌሙ መግባት ትችላላችሁ። well, the problem is blah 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 እነኚህን እናደርጋለን ማለት ነው። ከታች ያሉት ሁለቱን ግን ስንጠቀም ተመሳሳይ ናቸው። of course would you mind ወይም ደግሞ do you mind ስንጠቀም እነኚህን ሜን ቨርባችን ing ይወስዳል ማለት ነው። መልሳችን የሚሆነው እነኚህ ኤክስፕሬሽኖች ምን አይነት ትርጉም አላቸው? would you mind ስል ይሄን ነገር ብታረጋግልኝ ቅር ይላል ወይም ደግሞ እንደዚህ አይነት ሚኒንግ ነው ያለው። ቅር ይላል ይሄን ነገር ብታረጋግልኝ አይነት ነው። ስለዚህ መልሳችን የሚሆነው አዎ ከሆነ of course not አረ በጭራሽ አረ በፍጹም እንደማለት ነው። of course not ስንል እዚህ ጋር ማለት ነው። አልችልም ለማለት ከፈለግን ደግሞ ይሄንን ኤክስፕሬሽኖች እንጠቀማለን። ምክንያታችን ማስቀምጠን well, I'm afraid ብለን ከዛ ምክንያታችን ወይም ደግሞ well, the problem is ብለን መልስ እንሰጣለን ማለት ነው። እስኪ በምሳሌ እናያቸው ያወራናቸው። Can you open the door for me please? Could you open the door for me please? Could you possibly open the door for me please? Do you think you could open the door for me please? እነኚህ አራቱም ኤክስፕሬሽኖች የተለያየ መልኩ ተጠቀምናቸው እንጂ ትርጉማቸው አንድ ነው። ያ ማለት ምንድነው? እባክህ በሩ ልትከፍትልኝ ትችላለህ ወይም ደግሞ እባክሽን በሩ ልትከፍቺልኝ ትችላለሽ እንደማለት ነው ትርጉሙ ማለት ነው። ስለዚህ ኤክስፕሬሽኖቹ የፖላይትነስ ዲግሪያቸው ይለያያል እንጂ አንድ አይነት ሚኒንግ ነው የሚሰጡት ማለት ነው። የትኛው መጠቀም አለብን ሞር ፖላይት የትኛው ነው የሚለውን በኋላ ላይ ያሳያችኋለሁ። እንግዲህ ለእነኚህ ጥያቄዎች መልስ ለማመለስ ስንፈልግ እነኚህን ሁሉ መጠቀም እንችላለን። አዎ ከሆነ መልሳችን yes, sure. Yes, of course. Yes, that's fine. Certainly ማለት እንችላለን። ያንን ማድረግ ማንችል ከሆነ ደግሞ ዝም ብለን ቀደም እንዳልኳችሁ አይ አልችልም አንልም። ምክንያቱም ማስቀመጥ አለብን ልክ እንደዚህ ማለት ነው። well, I'm afraid my hands are dirty. ይቅርታ በጣም እጆቼ dirty ናቸው ማለት ነው። እንደዛ አድርገን ወይም ደግሞ well, the problem is my hands are dirty. እጆቼ ቆሽሸዋል ብለን ምክንያታችንን እናስቀምጣለን። ያ ሰው ቅር አይለውም፣ በትህትና መልስ እንመልሳለን ማለት ነው። ሌላ ኤክስፕሬሽኖች ያየናቸው ቅድም ደግሞ እነኚህን በዚህ መልኩ ልንጠቀማቸው እንችላለን። will you open the door for me please? would you open the door for me please? እባክህ በሩን ልትከፍትልኝ ትችላለህ? ተመሳሳይ ነው። would you mind opening the door for me please? እባክህ በሩን ብትከፍትልኝ ቅር ይላል? do you mind opening the door for me please? እባክህ በሩን ብትከፍትልኝ ቅር ይላል? በእንደዚህ አይነት መልኩ ነው የምንጠቀማቸው ማለት ነው። እዚህ ጋር ማስተዋወስ ያለብን ነገር ምንድነው? የመጨረሻዎቹ ሁለቱን ስንጠቀም would you mind እና do you mind ስንጠቀም ቀጥሎ የሚመጣው verb always
ምን ይወስዳል ማለት ነው ing ነው የሚወስደው ማለት ነው እዚህ ጋር እንደምታዩት opening ነው ሁለቱም ላይ ተጠቀምን ሌላው will would could እና can ደግሞ main verb ብቻ ነው የሚወስዱት to አንጠቀምም ከነሱ ጋር ለምሳሌ will you open to ብለን አንጠቀምም ወይም ደግሞ would you open the door እዚህ ጋር እናስገባም ማለት ነው ይሄንን መጠንቀቅ አለባችሁ ሌላው ማስታወስ ያለባችሁ ነገር እዚህ ጋር with would you mind and do you mind if we answer of course not it means yes ስለዚህ ሌላ ነገር ቃላቶች መጠቀም አይጠበቅባችሁ ያ ሰው እነኚህን ኤክስፕሬሽን የተጠቀመው ጥያቄ ሲጠይቃችሁ መልሳችሁ of course not አርበ ጭራሽ አርበ ፍጹም እንደማለት ነው of course not ቅድም እንዳልኳችሁ ለምሳሌ እንየውስኪ would you mind or do you mind opening the door for me please of course not አርበ ጭራሽ አርበ ፍጹም ብለን ነው የምንመልሰው ማለት ነው ሁለተኛ ረድፍ ላይ የምናያቸው ደግሞ እናንተ አንድ ነገር ማድረግ ፈልጋችሁ የዛን ሰው መጠየቅ ስትጠይቁ የምትጠቀሙት ኤክስፕሬሽኖች ናቸው so these are expressions used for asking if you can do something so we're going to see here another 5 most common ways for making requests when you want to do something these are can I could I possibly እነኚህን ቀደም ባልናቸው መልኩ መልሶቹ ምን ይሆናሉ yes sure yes of course yes that's fine certainly no ለማለት ሲፈልጉም እነኛውን ኤክስፕሬሽን ይጠቀማላችሁ ማለት ነው ልክ ቀደም እንዳደረግነው do you mind if I would you mind if I እነኚህን ስንጠቀም ደግሞ መልሳችን አዎ ከሆነ of course ነው አረበ ጭራሽ ምን እንጠቀማለን no ስንል ደግሞ ምክንያታችንን አስቀምጠን በዛ መልኩ እንጠቀማለን ማለት ነው እስኪ በምሳሌ እናያቸው can I use your computer please could I possibly use your computer please ዋክ ኮምፒውተርን መጠቀም እችላለሁ ዋክሽ ኮምፒውተርሽን መጠቀም እችላለሁ ለትርጉማቸው የሚሆነው እንግዲህ could I borrow some money from you please ዋክ ካንተ የተወሰነ ገንዘብ መበደር እችላለሁ ወይም ደግሞ ዋክሽ ካንቺ የተወሰነ ገንዘብ መበደር እችላለሁ so these are the examples እነኚህን ኤክስፕሬሽኖች ተጠቀማላችሁ ራሳችሁ ነገር ለማድረግ ሰዎችን ስጠይቁ ማለት ነው ሌሎቹ ኤክስፕሬሽኖች ሁለቱም do you mind if I turn up the heating sorry would you mind if I turned up the heating ትርጉማቸው ተመሳሳይ ነው ማሞቂያውን በከፍተው ቅር ይላል ወይም ማሞቂያውን በከፍት ቅር ይልሻል ለትርጉማቸው የሚሆነው እዚህ ጋር ግን አንድ ነገር መጠንቀቅ ያለባችሁ ምንድነው ሁለቱን ኤክስፕሬሽኖች ተጠቀሙ ፕሊስን መጠቀም አይገባችሁ እባክህ የሚለውን ፕሊስ ምክንያቱም ኦሬዲ ኤክስፕሬሽኖቹ ራሱ ፖላይት ናቸው ተጨማሪ ፖላይት ለማድረግ ሌላ ቃል መጠቀም አይጠበቅብንም ማለት ነው ከዛ ውጪ do you mind if I turn up the heating do you mind ስንጠቀም do you mind if I ስንጠቀም always present ነው መሆን ያለበት ቴንሱ ማለት ነው turn up you see would you mind if I turned up the heating would you mind if I ስንጠቀም ደግሞ ወደ past ሄዳል ማለት ነው turn it up you see so እነኚህ ነገሮች መጠንቀቅ አለባችሁ ማለት ነው ሌላው in all these questions though intonation is important for showing politeness politenessን በቃላት ብቻ ሳይሆን intonation ያስፈልጋል የድምጻችን ከፍ እና ዝቅ ማለት ነው intonation ስለዚህ ጥያቄዎች ስለሆኑ እነኚህ ጥያቄዎች always ምን አይነት intonation ነው የሚያዩት rising intonation ነው ያላቸው ለምሳሌ ላሳያችሁ would you mind giving me a lift to Gondor ከፍ ይላል መጀመሪያው ላይ ዝቅ ብሎ ይጀምርና መጨረሻ ላይ ከፍ ይላል would you mind giving me a lift to Gondor my car is broken ከዛ መላሹ ሰውዬ ምን አለ of course not I'm going to that way in any case እባክህ ወደ ጎንደር ሊፍት ሰጠኝ ትችላለህ መኪናዬ ተሰብሮ ነበር እሱ ምን አለ ኧረ በፍጹም የሚገርመው እኔም በዛው መንገድ ነው ወደዛው መንገድ ነው የሚሄደው ነው መለሰ ማለት ነው ስለዚህ ኢንቶኔሽን በጣም ክሊር መሆን አለበት ማለት ነው ፖላይትነሳችሁን ለማሳየት sorry ሌላው እንግዲህ የፖላይትነሳቸውን ደረጃ ላሳያችሁ እዚህ ጋር የትኛው ሞር ፖላይት ነው የትኛው መካከለኛ ነው የትኛው ዝቅተኛ ነው የሚለው ማለት ነው ወይም ደግሞ ታች ነው የሚለው እናያለን እነኚህ አራቱ እንግዲህ ሞር ፖላይት ናቸው so we use do you mind if could you possibly do you think you could they sound particularly polite so when you want to sound more particularly polite you can use these expressions could you would you are a little more polite than can you and will you ስለዚህ could would can እና will የበለጠ ፖላይት ናቸው ማለት ነው እነኚህ ሁለቱ ደግሞ መሃል ላይ ይቀመጣሉ can እና will የመጨረሻ ፖላይት አድርገን የምንጠቀማቸው ቃላቶች ናቸው ማለት ነው ወይም ኤክስፕሬሽኖች ናቸው በመሳሌ ነው just take a message please
would you carry this for me please? Can you take a message please? Will you carry this for me please? So ከድምጻቸውም መለየት ትችላላችሁ ለኛ ይበለጠ more politeness አላችሁ ማለት ነው ግን always intonation መርሳት የለብንም intonationም የpolitenessአችን ያሳየልናል ማለት ነው ትህትናችን የዛሬ ቪዲዮ እንግዲህ እኔ መስጣል ጥያቄ ካላችሁ ኮሜንት ቪዲዮ ሴክሽን ላይ ጻፉልኝ የቪዲዮ ኮሜንት ሴክሽን ላይ በሚቀጥለው ሳምንት አገኛችኋለሁ እስከዛ ድረስ እንግዲህ ባይ see you